በአማራ ክልል ደቡብ ጎንደር ዞን ፎገራና ሊቦከምከም ወረዳዎች ላይ የጣና ሐይቅ ሞልቶ መፍሰሱ ያስከተለው ጎርፍ በአካባቢዎቹ በንብረት ላይ ጉዳት ያደረሰ ሲሆን ለዜጎች መፈናቀል ምክንያት ሆኗል። በአካባቢው የጣለውን ከፍተኛ ዝናብ መስረት አድርጎ የተከሰተው የጎርፍ መጥለቅለቅም በፎገራና ሊቦከምከም በሚገኙ ጣና ጊዮርጊስና ካብ ቀበሌን ጨምሮ በርካታ ቦታዎችን የሸፈነም ነው። በዚህም ሳቢያ የርሻ ማሳዎች፣ የአርሶ አደር መኖሪያ ቤቶችና ሌሎች መሰረተ ልማቶች በጎርፉ ጉዳት ደርሶባቸዋል። በጎርፉ የተጎዱ የአካባቢው ነዋሪዎችም ህይወታቸው አደጋ ላይ ስለመውደቁ ይናገራሉ። ምንም አዝመራ ሽታ ለራሳችን ወጥተን እንጠፋ እንኳን አዝመራ የሚባል የለም። ለለት ጭፍ ማረገት የለም። አሁን ምንም የለች። አሁን ምንድነው ያለው? ህይወታችን ለማሰብ ነው እንጂ አዝመራን ተተነዋል። እስተምን ሞት ድረስ ነው የምናየ እንጂ ምንም እናረገው የለም። እንኳንስ ማገሩ እንኳንስ ይሄ ያጃችሁት መስሎ አይናችሁ ያጃጀ መስሎ ሀምልኝ ይበላል። ነፍሳችን አለመውጣት ብቻ እንኳን ምንም ነገር የለም። ምንም በሰበሰ በሱሷ ላይ አሁን በጎች አልቀውን። አሁን ትንሽ ከብቶች ያው በተፈጥሮ እየተሻሉ በመሆን እየዋኙ ይሄዳሉ። በጎች ፍየሎች የትሙተው አልቀውን። አሁን በዚህ ተከታታይ ነው ህፃኖች ምን እናርጋቸው? እነዚህ የምትተዋቸውን ህፃኖች አንዱን ብንይዝ አንዱን ማያዝ አይቻልም። አቅም በላይ ነው። የሊቦከምከም ወረዳ ካብ ቀበሌ ዋና አስተዳዳሪ የሆኑት አቶ ሰጠኝ ታከለ በደረሰው የጎርፍ አደጋ ምክንያት 900 የሚጠጉ አባወራና እማወራዎች ለችግር ተዳርገዋል ይላሉ። እንስሳትም ዋያና ማደሪያተው ሁሉም አጠቃላይ ከውሃው ውስጥ ሆኖ ብዙ አብዛኛዎችም እየሞቱ ዘው መውጫተው ከዛ ባሻገር ከጣናው ሐይቅ በስተገር ደግሞ ውሃው ጠለላዋን በሆነ የእንቦጭ ጉዳይ መጥቶ የመተላለፊያና የመሄጃ መንገድ ታቶ አጠላልፎ የማስቀረት ባህሪ ነው የሚታየው። እዛ ወዲህም ያው ያለው የእንስሳት ሀብት የንብ እርባታዎች እንዳለ፣ የቀንድ ከብት እንዳለ፣ በግና ፍየል እንዳለ፣ ሁሉም እንዳለ፣ የእህል ጉዳይም በሁሉም ሳይታሰብና ሳይታለም ሰምጦ የቀረ ጉዳይ ነው። አሁንም ቢሆን ዜጎች የከፋ ሁኔታ ውስጥ የሚገኙ በመሆኑ ከመንግስት ድጋፍ እንደሚያስፈልግም አቶ ሰጠኝ ጨምሮ ይገልጻሉ። እኛም አሁን ያለውን ህዝብ ለማውጣት ርብርብ የመንግስት ያለሽ በሚል የተለያዩ ማቴሪያሎችን፣ ጀልባዎችን፣ የተለያዩ ነገሮችን መንግስትን እየጠየቅን ነው ያለን። ለእንስሳቶች ቦታ ደግሞ ከቀበሌው አልፎ ሌላ ቀበሌ እየጠየቅን ሌላ ወረዳም ማጓጓዣ ቢፈለግ ምናልባት የተረፉት ንብረቶች ቦታ ቦታ እንዲንቀሳቀሱ ሰውም በተለያየ ምክንያት ከደረቅ ቦታ መጠለያ ተገኝቶለት ወደ መጠለያ እንዲወጣ ያለውን ማቴሪያል እንዲቀ በደቡብ ጎንደር ዞን ሊቦከምከም ወረዳ 1792 ቤቶች በውሃ የተዋጡ ሲሆን 1230 ሄክታር በሰብል የተሸፈነ ማሳም ሙሉ በሙሉ በጎርፍ እንደወደመም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ልሰጠን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። ራሄል እንደምን ዋልሽ? እንደምን ዋልክ ጌታቸው? ይመስገናለን። በአካባቢው ያለው የችግሩ ስፋት ምንድን ነው የሚመስለው? ለዚህ ችግር የሚመጥን ምላሽስ እየተሰጠ ነው ወይ? እየተደረገ ያለውን ድጋፍ ጨምሮ እስኪ ብትገልጭልን። አመሰግናለሁ። እንግዲህ በደቡብ ጎንደር ዞን በዋናነት ሊቦከምከምና ፎገራ ወረዳዎች ናቸው በጣና ተመልሶ ወደ ሰፈሮች ወደ አካባቢው መምጣትና እንዲሁም ደግሞ በርብ የመስኖ ግድብ ካናሎቹ አለመጠናቀቅ ምክንያት በውሃ መጥለቅለቅ የገጠማቸው ሁለቱ ወረዳዎች ናቸው። ከዛ ውጪም እንደ ክልል አሁን በስፍራው ላይ የምንገኝበት የምዕራብ ደንቢያ እና ምስራቅ ደንቢያ ወረዳዎች እንዲሁም በጣና ወደ አቅራቢያ ሰፈሮች ተመልሶ መምጣት ወይም በዝናብ መጨመር ምክንያት ከአቅም በላይ የጣና መሙላት ምክንያት የውሃ መጥለቅለቅ ያጋጠማቸው ስፍራዎች ናቸው። እኛም በተገኘንበት በሊቦከምከም ወረዳ እንደተመለከታቸው እጅግ አስከፊ የሆነ የዕለት ተዕለት ህይወታቸውን ለመምራት አይደለም የሰው ልጅ መኖር በሚችልበት ማደር በሚችልበት ሁኔታ ውስጥ አይደለም የነበሩት። በተለይም ደግሞ ነፍሰ ጡሮች፣ አረጋውያንና ህጻናት እጅግ አስከፊ ሁኔታ ውስጥ ነው ያገኘናቸው። በአሁን ሰዓት በምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ የሚመራ የአደጋ መከላከል ልዑክ ወደ ስፍራው ማቅናቱ ነው ያለን መረጃ። በዚህም እንግዲህ ለአካባቢው ለተጎዱ ህብረተሰቦች ወደ ደረቃማው ተራራማ ስፍራ እንዲወጡ እየተሞከረ ነው። እዛ አካባቢ ድንኳኖች ተጥለው እነዚህ ሰዎች ወደ ደረቃማው ስፍራ እየወጡ ነው የሚገኙት። በአሁን ሰዓት ብርድ ልብስና ሌሎች መሰረታዊ የምግብ እና የቁሳቁስ አቅርቦቶች ጭምር ከዛሬ ቀን ጀምሮ እየተቀረበ እንደሆነ ነው። እንዲሁም ደግሞ በስፍራው በጣም ከባድ የሚባለው ነገር እንስሳትን ማውጣት ነው። እንስሳትን ማውጣትና ለእንስሳት የሚሆን መኖ ቀደም ያለ ዝግጅት የሚፈልግ ነገር ነው። እንግዲህ በርካታ እንስሳት ናቸው ያሉት። በዚህም ከዶሮ ጀምሮ
በርካታ የሆነ ሰፊ የሆነ ጥያቄ ነው ያላቸው አርሶ አደሮቹ። እነዚህን እንስሳዎቻቸውን ለነሱ መኖሪያ እንደመስራት ሁሉ ለእንስሳዎች መኖሪያ እጅግ አስፈላጊ ነው። ከዚህም ባሻገር ደግሞ ማሳዎቻቸው እጅግ ወድመዋልና እንደው ለቀጣይም አመት ከዘር ጀምሮ በጣም ችግር ውስጥ እንደሆኑ ነው የተመለከትነው። የሩዝ፣ በቆሎ፣ አጃና የመሳሰሉት ምርት በስፋት የሚያመርት አካባቢ ነው እንደመሆኑ በሙሉ የምርት ወቅት ነው። በዚህ የምርት ወቅት ነው እንግዲህ ይህ ችግር የደረሰውና ሙሉ ዘራቸውን ማሳቸውን ያጡበት ሁኔታ ነው ያለው። ስለሆነም ችግሩ እጅግ ሰፊ ነው ማለት ይቻላል። አሁንም የምንገኝበት የምዕራብ ደንቢያና የምስራቅ ደንቢያ ወረዳዎችም እንዲሁ ይህ ችግር ያጋጠማቸው ናቸው። በሌሎች የዜና ሰዓት የምንዳስሰው ሆኖ አሁንም የተለያዩ አቅርቦቶች በክልሉ የአደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ኮሚሽን ርብርብ እያደረገ ነው የሚገኘው። ከፌዴራል መንግስት ጋር በመቀናጀት እየተሰራ መሆኑን ኮሚሽነሩ ነግረውናል። እንግዲህ አጠቃላይ ያለው አቅርቦት ምን ይመስላል የሚለውን ደግሞ በስፍራው ስንሆን የምናስቃኛችሁ ነው የሚሆነው። ጌታቸው ራሄል፣ ከልብ አመሰግናለሁ።